سمه ادرا دين تبارالو منوربت قبلي تشرقا كتما 01 انه مگني يزي منگد مكفت وانا علامه وحبرتسمو بنفلدغو بوتا لا تنقساقسو اسفلاجيون نغر غباتم ለምሳሌ ገጠር አቀፍቀበሌ ስለሆነች ወፍጮ ቤቶች ምኖች በጣም ተዘጋግቶ ወፍጮ ቤት አንድ ወፍጮ ቤት ተለይቆምበት ሂደት ነበር በመንገድ የተነሳ ስለዚህ ይሄ መንገድ መከፈት ዋና ዓላማ ለሚጠበቅ መስመሮችም ለሮንድም ተንቀሳቅሶ ለመፈተሽ አስፈላጊ መሆኑ ስለተገኘ መንገዱ እንዲከፈት ያው ይርነው መንገዱ እንዲከፈት ጥረት የሚያደርጉ የማዘጋጃ ቤት አላፊዎች ሲደመር የቀበሌ አመራሮች ቀጥሎም ያገር ተቆርቋሪ የሆኑ ሽማግሌዎችና ሃይማኖት አባቶች አብረው መከረውበት ወደ ስራ ተገባ እንደሆነ ነው። ስሜ ወተነ መሐመድ ይባላል። የጨረቃ ከተማ 01 ቀበሌ ነኝ። ሐላፊነቴ የጨረቃ ከተማ 01 ቀበሌ ወረዳ ምክር ቤት ተወካይ ነኝ። መሰረታዊ ልማት የመጀመሪያው መንገድ ነው። ምክንያቱም ቢቻል መንገድ ነገ ከነጎዲያ በሌላ የምታስቡ ሆኖ ግን አሁን መነሳት ያለባቸው ቁፋሾች ተነስተው ወደ ገበያ የሚገባው ተያራቱ መቅጫ የሚገባው ማህበረሰብ እንዲገባ አለ ችግር እንዲገባ ይደረጋል። ሁለተኛ ማህበረሰቡ ማታም በፈለገው ሰዓት ላይ እንደልቡ ተንቀሳቅሶ ወደ ወዲህ እንዲ የመጀመሪያው አንድ ከተማ ወይም አንድ ቀበሌ መዘጋጃ ቤት ገባላት ሲባል የመጀመሪያው አንድ ቁጥር የከተማው ልማት ስለሆነ ነው ዛሬ በዚህ በመንገድ ከፈታ ያስራ ላይ ያለነው። እነዚህ መንገዶች ሳይከፈቱ ደርሶ የነበሩት መንገዶች አንደኛ በክረምት ሰዓት ያው ጭቃ ሆኖ ህብረተሰቡ አንዳንድ መንገዶች ተደግተው የተቀመጡ አሉ። ምንም እንኳን ሰው መሄጃ አጡ በዛ ሰዓት ሲሄድ ለአደጋ ይጋለጣል፣ ለዘራፊዎች ይጋለጣል። በየጫካው ያው አሁን እንዳያችሁት በአብዛኛው የማይጠቅም አገር በቀል ሆኖ ወይም ደግሞ ለከተማው ውበት የማይሰጥ ሽሚዛ አልፎም ደግሞ የተሻለ የተባለ ባህር ዛፍ ላይ በዛ ላይ ተደብቆ ብዙ ችግሮች እየተፈጠረ ነው። ሲጮህም ለመሄድ በስጋት ላይ ያለ ስለሆነ ከፍተኛ ችግር ነበረበት ማህበረሰቡ። ከፍተኛ ትግል ከፍሏል። ያው አሁን ይሄንን ነው እንግዲህ ለማጽዳት የተነሳ ነው ማለት ነው። አሁን እየተቸከለ በመዘጋጃ ቤት በባለሙያ የተተከለ ጸርቷል። ይሄን ግለሰቦች በተቸከላቸው አጥር ላይ ያጥራሉ። ቀጣይ ደግሞ መዘጋጃ ቤቱ ያው ከወረዳም ሆነ ከራሱ ባጀት በጅቶ የማህበረሰቡን ጉልበት ተጠቅሞ በተቻለ መንገድ መንገዶች በማን የውሃ መፍሰሻዎችን እየሰራል። ያው ቀጣይ ጠጠር የመድፋት ስራ ይሰራል። ምክንያቱም ዝም ብለን ዛፍ ጨፍጭፈን ወይም አትክልት ጨፍጭፈን ከተው ነው ነገ መበላሽ ስለማይቀር ቅድሚያ ማህበረሰቡ አሁን የተነካ አጥሩ የተነካበት ወይም ደግሞ ዛፉ የተነካበት እንትን በአግባቡ ያጥራል፣ ጭቶችን ያነሳል። ቀጣይ ላይ ደግሞ ያው በውይይት እናደርጋለን። በነገራችን ላይ ወደዚህ ተግባር እንዲገባ የተደረገው ማዘጋጃ ቤቱ ወደ 3 ተወካይ የምክር ቤት አባሎች ያሉን ወረዳ ለሀገር ሰሚ ሽማግሌዎችና ተቆርቋሪዎችን ይዞ እያወያየ ነው። ወደ 20-30 የሚሆኑ ሰዎችን ይዞ ከነዚህ ጋር ውይይት እያደረገ ስለሆነ በዚህ ውይይት አማካኝነት ደግሞ እርግጠኛ ነኝ 2012 ላይ ጠጠር የመድፋት ስራ እንሰራለን የሚል ነገር አለ። ማስተላለፍ የምፈልገው ማህበረሰቡ ራሱ የከፈተውን ራሱ የሰራውን መንገድ መልሶ እንዳያጥር በተከፈተው መንገድ ካጥር ውጭ ቢሆንም የነሱ መውጫ መግቢያ ስለሆነ ይሄን ግንዛቤ ይዘው እኔ ማስተላለፍ የምፈልገው ማለት አጥራችንን እና ምን ተከለው ለከተማው ውበት የሚሰጠው የሚለው ምንዛት ከአጥር ውስጥ መከለል አለብን ከክልላችን ነው። ምክንያቱም ለከተማ ውበት የማይሰጥ አሁን እየተጨፈጨፈ ያለው ዛፍ አይነት እኔ ለማህበረሰብ ማስተላለፍ እንድትከል አይፈልግም። በዚህ በከተማ ደረጃ ባይለየ ይለው ባላለ እኔ ምን ወርበት ተበል የጨረቃ 01 ነው ኃላፊነቴ። የሽ ቀበሌ አስተዳዳሪ ነኝ። የህብረተሰቡ ግንዛቤ ታሁን ቀደም በጣም ይንቀሳቀስ ነበር። ለልማት የጨረቃ ህዝብ በጣም ተነሳሽ ነው። ግን በመሃል ባለፈው በነበረው ግርግር የተወሰነ ጋብ ብሎ ቆይቷል። ህዝባዊ ምርጫን እንመርጣለን ብሎ ህብረተሰቡ አንድ ባንድ መረጠነ። ሲመርጠንኛ ደግሞ በቁርጠኝነት ይሄን የመረጠነን ህዝብ ለማገልገል እንደልቡ ከጭቃና ተተለያየ ነገር ለማውጣት ይሄን ተነሳሽነት አድርገን ይሄን መሰለ ልማት እያለማን ነው። ህብረተሰቡ ግን መንገድ ይውጣልን ብዙ ነገር ይደረግልን እያለ እስካሁን ድረስ ያመራር ድክመቶቻ ነው እና ባለፈው የነበረው ግርግር ነው ይሄን ያደርገቻለ። አሁንኛ ዛሬም እንደዚህ አድርገን በተነሳሽነት ህዝባችን በሙሉ ምንም ሲያትም ሆነ ወንድ ሳይቀር ይሄንን መሰለ ስራ እየሰራ ነው። እንደገና ነብተ ነገበላ ተዚህ የበለጠ የቀጠለ ነው የሚገል አንዳንድ አደናቃፊ መጭም በቀበሌ ላይ አይጠፋም እና ያንን ህብረተሰቡ ተምንም ተጉዳይ አይጠፋም። ምክንያቱም ህብረተሰቡ ለልማት ቆራጥ ነው። በአመራር ድክመት በአመራር ቸልተኝነት ነው እስካሁን የቆየ። ቀጣይነት እንዲኖረው የተያዘ አቅጣጫ አለ። ዛሬ ይህንን የመንገድ ጠረጋ አድርገን እንደሆነ ነገ ደግሞ ጉቶዎችን ማውጣት አለ፣ እንጨት የተደፋበት መንገድ አለ። ያንን እናስተካክላለን። ነገ ደግሞ በእቅድ ነው የይዘ ነው። አድማስ ጌታሁን ባላለ የጨረቃ ከተማ ታዳጅ መዘጋጃ ስራ አስኪያጅ። እንደሚታወቀው የከተሞች
ትልቁ ሀብት የሰው ኃይል ነው። የሰው ኃይል ከተሞች መሰረተ ልማት ደግሞ ሊሟላ የሚችለው የመንግስት ይደመር አጠቃላይ የማህበረሰቡ ድጋፍ ንቅናቄ መርስ ይካሄድ። ስለዚህ በመጀመሪያ ምንድን ያደረግነው ዛሬው ዋናንትን ከህዝብ ጋር ሁለት ኮንፈረንሶችን አካሄደናል። ስለዚህ ህብረተሰቡ በየሰፈሩ ላይ በሰፊው ያሉ ችግሮችን ካነሳቸው ቁጥር አንዱ ያነሳቸው የመንገድ መዘጋት። ስለዚህ ታዳጊ ማዘጋጃ ቤት እንደሚታወቀው በበጀት ብዙም እየተደገፈ አይደለም። ግን ዋናው ለቀጣይ ለ2012 በጀት ዓመት ጠጠር የተለያዩ መንገዱን ለማጽዳትና ጠጠር ለማስፈተን የመጀመሪያው በኮንፈረንስ ባካሄድ ነው መሰረት ሰው በፕላን ላይ እየተመላከተ ነባሪ ምን አዲስ መንገድ መውጣት እንዳለበት በሙሉ ድምጽ ሁሉም ተማምኖ ነው የወጣው። ከዚህ ከወጣን በኋላ ምንድነው ያደረግነው እኛ በሙያተኛ በተደገፈ ሰውን በማያስቀይም ሰው ባመነበት ፕላኑ ባመላከተው ላይ የልኬታ ስራ ሰርተን መንገዱን ማውጣት ስራ ሰርተን በህብረተሰቡ ተሳትፎ የሚታይ መንገዱን ከላይ ጀምረን የማውጣት ስራ ተሰርቷል።